in them. Second, second, cascade. Second, second, cascade. Second, second, cascade. በዓለም ላይ የመንገድ ላይ የትራፊክ አደጋ በየጊዜው በሰዮትና ንብረት ላይ የሚያስከትለው ጉዳት ቀላል የሚባል አይደለም። ታዲያ በሀገራችን የመንገድ ደህንነትና የመድን ፈንድ አገልግሎትም በተሽከርካሪ አደጋ ምክንያት የሞት የአካል ጉዳትና የንብረት ውድመት ለደረሰባቸው ተጎጂዎች ካሳ በመክፈልና አስቸኳይ የሕክምና አገልግሎት እንዲያገኙ የማድረግ ስራ እየሰራ ይገኛል። አሁን ባለው አገልግሎት አሰጣጡ የተቆራረጠ በመሆኑ የተለያዩ ማሻሻያዎችን በማድረግ ከቀድሞው የመድን ፈንድ አስተዳደር ኤጀንሲ ጋር የመንገድ ደህንነትን በአንድ ላይ በመቀላቀልና በሚኒስትሮች ምክር ቤት ቀርቦ በአዋጅ ቁጥር 1263 ህዝባር 2014 መሰረት የመንገድ ደህንነትና የመድን ፈንድ አገልግሎት በሚል አዲስ ስያሜና ቀጥታ ተጠሪነቱም ለትራንስፖርትና ሎጂስቲክ ሚኒስቴር ሆኖ ተደንግጓል። ሰላም ጤና ይስጥልኝ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችሁ? በዛሬው ዝግጅታችን የመንገድ ደህንነትና የመድን ፈንድ አገልግሎት አዲሱን ማቋቋሚያ ደንብና ማሻሻያ በተደረገው ተግባራት ዙሪያ እንዲሁም በቀጣይ መሰራት ስላለባቸው የሥራ አቅዶች ላይ የአዲስ አበባ ፖሊስን ጨምሮ ከባለድርሻ አካላት ጋር ውይይት አድርጎ ነበር። እኛም በውይይቱ ላይ ተገኝተን አዲስ በተሻሻለው ደንብና ተቋሙ ቀጥታ ተጠሪነቱ ለትራንስፖርትና ሎጂስቲክ ሚኒስቴር መሆኑ ያለውን ጠቀሜታና ለትራፊክ አደጋ ተጎጂዎች እየተሰጠ ያለውን ትኩረት እንዲሁም አደጋውን ለመከላከል መወሰድ ስላለባቸው የመፍትሄ እርምጃዎች ዙሪያ አንድ መሰናዶ አዘጋጅተናል። ተከታተሉን ዘንድ ጋበዝን። የመንገድ ደህንነትና የመድን ፈንድ አገልግሎት በሚል አዲስ ስያሜ ተሰጥቶት ተጠሪነቱም ለትራንስፖርትና ሎጂስቲክ ሚኒስቴር መሆኑ ያለውን ፋይዳና ስለተደረገው ማሻሻያ አስመልክቶ የተቋሙን ምክትል ዋና ዳይሬክተር ወይዘሮ ፈቲያ ደድግባን ጠይቀን ነበር። ይሄ አገልግሎት ወይም ይሄ ተቋም የተቋቋመው በፊት ተበታትነው ሲሰሩ የነበሩ የመንገድ ደህንነት ስራዎች በቀድሞ በትራንስፖርት ሚኒስቴር አንድ የመንገድ ደህንነት ምክር ቤት ጽህፈት ቤት የነበረ በትራንስፖርት ባለስልጣን አሁን ላይ ወደ ትራንስፖርት እና ሎጂስቲክስ ሚኒስቴር የሄደው የትራንስፖርት ባለስልጣን ተቋም ውስጥ እንደዚሁ የነበሩ ሁለት ዳይሬክቶሬቶች የመንገድ ደህንነት ስራ ይሰሩ ነበረ። ይሄ በተበታተነ መልኩ ሲሰራ የነበረውን ስራ በአንድ ላይ አሰባስቦ ተቋሙ አቅም ኖሮት እንዲደራጅ ስለተፈለገ ነው። በተደራጀ አግባብ አጠቃላይ የመንገድ ደህንነት ስራ ትኩረት አግኝቶ ተቋሙ እንደ አንድ ሊድ ኤጀንሲ ሆኖ እንዲሰራ ለማድረግና በሂደትም የመንገድ ትራፊክ አደጋን ለመቀነስ የሚያስችል አቅም ለመፍጠር የታሰበ ተቋም ነው ማለት ነው። የመንገድ ላይ የትራፊክ አደጋን ለመከላከልና ለመቀነስ እንዲሁም የጋራ እቅዱን በማሳካት የትራፊክ አደጋ ተጎጂዎች እንባን ማበስ የሚቻለው በተበታተነ የአሰራር ስልት ሳይሆን የተቀናጀ ስራን እንደሚጠይቅ በውይይቱ ላይ ተገልጿል። የምንሰራው ስራ ግን በየግል ስለሆነ ጠብ የሚል ጉዳይ አነስተኛ በመሆኑ አሁን የጋራ ስናደርገው ጠብ የሚለው ከፍ እንዲል ለማድረግ የሚያስችለንን አቅም ፈጥረን ተግባሩን መፈጸም ነው የሚሻል ይመስለኝ። ስለዚህ ባለድርሻ አካላትን ለማገናኘት አሁን ይሄ የተቋቋመ ተቋም ያደረገው ጥረት ጥሩ ነው ብዬ ወስጄ ቀጥሎ ይህንን መስራት የምንችለው በጋራ ከሆነም ብቻ ነው። ስለዚህ ኃላፊነቱንም ስንወስድ በጥምር ሄደን ልንሰራ የምንችል ስራ እንዳለ ተረድተን ሁላችንም የየራሳችንን እስከታች ድረስ ማውረድ የሚያስፈልግ ይመስለኛል። የሚደርስ የትራፊክ አደጋ ስቴክ አለው ማለት ነው፣ ማገዝ አለበት በተቻለ መጠን። ምክንያቱም ትራፊክ አደጋ የሆነ አካልን ብቻ ስራ ማለት ስለማይቻል ማለት የማስተባበር የማገዝ ኃላፊነት ነው ያለብን። ግን እስከምን ድረስ አግዘናል፣ እስከምን ሄደናል፣ ከዛ በኋላ ደግሞ በደረጃው ደግሞ ሁላችንም የተጠየቅን ካልሄድን ያስቀመጥነው ማይልስቶን በጣም ከፍተኛ ስለሆነ
በአምስት ዓመትም በአስር ዓመትም የሚያስቀምጥ ናቸው። ማይልስቶኖች የትራፊክ አደጋ ከሌሎች ገዳይ በሽታዎች እኩል እንዳይታይ ማለት ነው። ይህ አገልግሎት ሲቋቋም ዋና ዓላማው በዜጎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋን በመቀነስና ለአደጋው ተጎጂዎች የሕክምና አገልግሎት እንዲያገኙ ከማድረግ ጀምሮ ለሰው ልጅ ሕይወት ደራሽ ነው። ኢትዮጵያን ጨምሮ በርካታ ዜጎችን በትራፊክ አደጋ እናጣለን። በሀገራችንም በየዓመቱ የሚሞተው ሰው ቀላል አይደለም። ኢቭን አሁን ካለንበት የኮቪድ-19 እንዲሁም ደግሞ ሌሎች ተላላፊ በሽታዎች ይዞት ማህበረሰቡ ከሚሞተው ቁጥር በላይ በመንገድ ትራፊክ አደጋ ሰው ይሞታል። ስለዚህ ይሄን ዜጋ ወይም ማህበረሰብ አጠቃላይ ማህበረሰባችን በአደጋ በዚህ በትራፊክ አደጋ እንዳይሞት እንዳይጎዳ ንብረትም እንዳይወድም በሚል ዓላማ የተቋቋመ ነው ማለት ነው። አዲስ በተሻሻለው ደንብ ዙሪያና በቀጣይ ስለሚሰሩ የስራ እቅዶች ላይ ከተለያዩ ባለድርሻ አካላት ጋር ውይይት መደረጉ ትልቅ አቅም እንደፈጠረላቸው የውይይቱ ተሳታፊዎች ይናገራሉ። መንገድ ደህንነትና መድን ፈንድ አገልግሎት ተቋም ከባለድርሻ አካላት ጋር ዛሬ ውይይቶችን ሲያደርግ ነበር። ከነዛም መካከል አንዱ ባለድርሻ አካላት ትራፊክ ቁጥጥር መምሪያ ነው። ስለዚህ በከተማችን ላይ ጤናማ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋን ለመከላከል በቅንጅት መስራት ወሳኝ መሆኑን ያየንበት ሁኔታ ነው ያለን ማለት ነው። ትራፊክ ማኔጅመንት ከሌሎች ሴክተር መስሪያ ቤቶች ጋራ የአዲስ አበባ ጤና ቢሮ በጋራ በድንገተኛ ሕክምና አሰጣጥ ዙሪያ ላይ የራሳችን መድረክ አለን። ነገር ግን ዛሬ ላይ የመንገድ ደህንነትና የመድን ፈንድ አስተዳደር ኤጀንሲ በጋራ ተጣምሮ በመከላከሉና ከመከላከል ተጨማሪም ደግሞ ከአደጋ በኋላ ያለውን የተጎጂዎች ሕክምና አገልግሎትን አጣምሮ በጋራ ለመስራት መዘጋጀቱ በቀጣይ ላለው የድህረ አደጋ ላይ ለሚከሰተው ያለው የአሰራር ክፍተትንም በማጥበብ ተቀናጅቶ ተጎጂው በአግባቡ ማግኘት ያለበትን የመከላከሉንም ሆነ ከአደጋ በኋላ የሚደርስበትን ችግር በአፋጣኝ መፍትሄ መስጠት የሚያስችል ሁኔታዎች ይፈጠራል ብዬ አስባለሁ። እንግዲህ ወደ 21 ተቋማት ነው ጥሪ የተደረገላቸው የተቋሙ ባለድርሻ አካላት። እንግዲህ እያንዳንዱ ባለድርሻ አካላት ላይ ደግሞ ምን ምን ተግባርና ኃላፊነት መስራት እንዳለበትም የቀረበ ሪፖርት አለን። በዛም መሰረት እንግዲህ በድክመትም በጥንካሬም የተነሱ ሀሳቦች አሉ። እውነት ለመናገር እንደውም ከዚህ ከመጡት 21 ተቋማት ውስጥም አንዳንዶችንም ዛሬ የምናውቃቸውም ሰዎችም ተቋማቶችም አሉና ቅንጅታዊ ስራን ለመስራት ለወደፊያቸው ለቀጣችን እንደ ግብአት ነው የምንቆጥራቸው ማለት ነው። እና እየተሻለ መድረክ ነው ማለት ይቻላል ማለት ነው። ጋራ የሆነ ግንዛቤ ኖሮን ቀጣይ ስራችንን በጋራና በተቀዳጀ ሁኔታ እንዲሁም አደጋ በከፍተኛ ሁኔታ የሚቀንስበትን ሁኔታ ለመስራት ምቹ ሁኔታ ፈጥሮልናል። በመንገድ ደህንነትና የመድን ፈንድ አገልግሎት አሰጣጥ ዙሪያ ማህበረሰቡ ምን አይነት ግንዛቤ እንዳለውና የሚሰጣቸውን ፋይዳዎች በተመለከተ እግረኞችንና አሽከርካሪዎችን ጠየቅን። በእውነቱ ስለ ሶስተኛ ወገን የማውቀው ምንም ነገር የለም፣ ግን ብዙዎቹ አደጋ ሲደርስባቸው ሶስተኛ ወገን ማለት ያው አሽከርካሪ አጥፍቶ በሚሄድበት ሰዓት ያው የሶስተኛ ወገን እንደ ድጋፍ የሚቆጠር ሀሳብ ይመስለኛል። ግን እኔ ስለዚህ ጉዳይ ብዙ በቂ እውቀት የለኝም። ወደፊት ለመማር ለማወቅ ሀሳቡ አለ። አደጋ ደርሶብኝ ዜና አገልግሎት አካባቢ ከምሽቱ ሁለት ሰዓት ሶስት ሰዓት ላይ አደጋ ደረሰብኝ። ሶስተኛ ወገን ሰውዬው የገጨኝ ሰውዬ አልተያዘም፣ አልተገኘም። አዛ ሶስተኛ ወገን ታመለከታት ላሉኝ ሶስተኛ ወገን ማመልከቻ ሰጥተው ያው የሚከፈለውን ክፍያ ከፍሎኛል። የሶስተኛ ወገን በአሁኑ ሰዓት በጣም ቆንጆ ነው እና እንኳን የሶስተኛ ወገን አለ ሌላም ራሱ መድን ቢኖር በሀገራችን ውስጥ በጣም ቆንጆ ነው። ሊጠቅመን ይችላል እንጂ የሚጎዳን ነገር የለም። ለምን አጠቃላይ ሲሆን ጉዳት የሚደርሰው አንድና ሁለት ሊሆን ይችላል። በብዛት ደግሞ የሚገባው ለዛኛው ዋስትና ሊሆን ስለሚችል በጣም ቆንጆ ነው ብዬ ነው የማምነው እኔ ለራሴ። ለምናደርሰው አደጋ ከቨር የሚያደርግልን ማለት ነው። ለምሳሌ የኔ ብዙም ግንዛቤውን ባይኖረኝም ሶስተኛ ወገን መግባት ሴፍ ነው። ገብቷል። በፊት አሁን ሶስተኛ ወገን ከመጀመሩ በፊት ያለ ኢንሹራንስ ነበር ሁሉም መኪና የሚነዳው። ስትገጭ ከኪስ ነው የምታሰራው፣ ሰውም ብትጎዳ ከኪስ ነው የምታሰራው። አሁን ሶስተኛ ወገን ግን መምጣት በጣም ጥሩ ነገር ነው። በቃ ስለ መንገድ ደህንነትና የመድን ፈንድ አገልግሎት አሰጣጥና ከጥቅሙ ጋር ተያይዞ በማህበረሰቡ ላይ ግንዛቤ ከመፍጠር አኳያና ከፖሊስ ጋር ያለውን ቅንጅታዊ አሰራር ምን እንደሚመስል ተገልጿል። ሴፍ ሲስተም አፕሮች የሚባል አለ በአለም ደረጃ። እነዚህ አምስት ፒላሮች ያሉት ወይም አምስት ምሰሶዎች ያሉት
የመንገድ ትራፊክ አደጋን ለመከላከል ከሚያስችሉት ውስጥ አንዱ የትራፊክ ሮል ከፍተኛ ነው። የፖሊስ የትራፊክ ፖሊሶቻችን ሚና ከፍተኛ ነው። ከነዚህ አምስቱ ፒላሮች ወይም ምሰሶዎች ውስጥ አንዱ ኢንፎርስመንት ነው። የትራፊክ ህጎችን ማስከበር ነው። የምናወጣቸው ህጎች በደንብ በተገቢው ለማስተግበር ደግሞ የትራፊክ ፖሊሶቻችን ሚናቸው ከፍተኛ ነው። ስለዚህ የትራፊክ ፖሊሶች አንዱ አሁን ከተሰጡት ስልጣኖች ውስጥ እነዚህ የትራፊክ ማኔጅመንቱን ማጠናከር፣ የትራፊክ ፖሊሶችንም እንደዚሁ አቅም መገንባት እና ከእነሱ ጋር በቅንጅት የበለጠ እያጠናከሩ መስራት ይጠይቃል። በሁሉም ረገድ አሽከርካሪም ተሽከርካሪም ሌሎችም የተለያዩ የሚወጡ ህጎች ኢቭን ደንብ መተላለፍ ላይ የሚወጡ ህጎች አሉን። የትራፊክ ደንቦች ህጎች አሉ። እነሱን ለማስፈጸም የምንችለው እነዚህ የትራፊክ ፖሊሶቻችን ስንጠቀም ነው ማለት ነው። በዜጎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ በመከላከልና በመቀነስ እንዲሁም ተጎጂዎች ተገቢውን ሕክምናና ካሳ እንዲያገኙ እንደ ተቋም ምን እየተሰራ ነው? ሶስተኛ ወገን እንዴት እንጠቀመው የሚለው ላይ እኛም እቺ 2000 ብር በቂ አይደለችም አሁን ባለ ሁኔታ ላይ። ስለዚህ እሷን 2000 ብር እኛም እያሰበ እየሰራን ያለን ስራ እንዳለ እንደ ተቋም ቢያንስ እስከ 40000 ብር ድረስ 40000 ብር ሰው ሲሞት ስለሆነ ካሳ ቢከፍለው ዋሪበር 2000 ብር ታክሞ ከዛ በኋላ ብር የለም ተብሎ ከሚሞት እስከ 2000 እስከ 40000 ብር መታከም የሚችልበትን መንገድ እንዴት እናመቻች ተብሎ የተሰራ ያለ ስራ አለ። ሶ ይሄኛው ምክንያቱም ቦታ 2000 ብር አንድ ቦታ ለካርድም አይሆን በጣም ኑሮ ውድ እየሆነ ስለሆነ ሰዎች ከ40 ሺህ ብር መታከም የሚችሉበትን አግባብ የተፈጠረ ስለሆነ ሰው መጠቀም እንዲችል ይህንን የአዌርነስ ስራ መስራት ይኖርብናል። ምንም እንኳን የመንገድ ላይ የትራፊክ አደጋ ሆን ተብሎ የሚደርስ አደጋ ባይሆንም አደጋው ከደረሰ በኋላ በአስቸኳይ ሕክምና ከማድረስ ይልቅና ከጥቂት ቦታዎች በስተቀር አሁን ያለው የትራፊክ ቁጥጥር በቴክኖሎጂ የተደገፈ ባለመሆኑ አንዳንድ ስነ ምግባር በጎደላቸው አሽከርካሪዎች ገጭተው የማምለጥ ሁኔታዎች እንደሚስተዋሉ ተገልጿል። የትራፊክ ማኔጅመንታችን አሁን ያለው በቴክኖሎጂ የታገዘ ባለመሆኑ ዳታ የምናገኝበት ማን ገጭቶ ሄደ አመለጠ የሚለውን ማናገኝበት ሁኔታ ውስጥ ነው ያለ ነው። ይሄን በቀጣይ ትልቅ በጀት የሚጠይቅ ቢሆንም በተለይ ትራፊክ ፍሰቶቹ የሚበዛባቸው አካባቢዎች በቴክኖሎጂ የታገዘ ማድረግ ያስፈልጋል። ነገር ግን አሁንም ትራፊክ ፖሊሶቻችን የማይተካ ሚና አላቸው። በተለይ ይሄ ገጭቶ ያመለጡትን ለመፈለግ ኢንቨስቲጌት ለማድረግ አቅሙም ስላላቸው ህግን ለማስከበር በዛ መልኩ መፈታት የሚችልበት ሁኔታ መፈጠር አለበት። የሚያመልጡ በጣም ብዙ አሉ። በተለይ በሶስተኛ ወገንም እያላቸው ሙሉ ኢንሹራንስም እያለው ህብረተሰቡ እኮ ያመልጣል። ግን በቃ ሰብአዊነት ህዝቡም አንዳንድ የማይሰማው ከሆነ ገጭቶ ሊያመልጥ ይችላል እና ከባድ ነው። በተለይ በምሽቱ ክፍለ ጊዜ ብዙ ሰው ገጭቶ አመለጠ ታርጋውም አልተያዘም ሲባል ትሰማለህ እና በጣም አስቸጋሪ ነው። የመንገድ ላይ የትራፊክ አደጋን ለመከላከልም ሆነ የትራፊክ አደጋ ተጎጂዎች ተገቢውን የሕክምና አገልግሎት እንዲያገኙ ለማድረግ የባለድርሻ አካላትን ጨምሮ ከእያንዳንዱ ሰው ምን ይጠበቃል? በአጠቃላይ እንግዲህ የትራፊክ አደጋን ለመከላከል የአንድ ተቋም ብቻ ድርሻ ነው ብሎ መውሰድ አይቻልም። በአጠቃላይ የትራፊክ አደጋውን ለመከላከል ሁሉም ባለድርሻ አካላት ተረባርቦ ስራዎችን መስራት ይኖርበታል ማለት ነው። ስፔሻሊ በተለይ ደግሞ ከዚህ በኋላ የመንገድ ተጠቃሚው የመንገድ ላይ ምልክትና ማመላከቻዎችን በማክበር በመንገድ ላይ መንቀሳቀስ ይኖርበታል። የሚመለከተው ወይም በአጠቃላይ ባለድርሻ አካላት ደግሞ ትኩረት አድርጎ ለትራፊክ አደጋው መቀነስ የራሱን ድርሻ እንዲወጣ መሆን አለበት። እንግዲህ ሁሉም ባለድርሻ አካላት የተሰጠው ተግባርና ኃላፊነት አለ። ደንብ ማስከበር ለራሱን የቻለ አለ፣ ጤና ጥበቃም ራሱን አለ፣ የሃይማኖት ተቋማቶችም እንደዚሁ፣ ትልልቅ የዩኒቨርሲቲ ተቋማቶችም ለምሳሌ ኮተቤ ዩኒቨርሲቲን አስመልክቶም የቀረበ ነገር አለ። ስለዚህ እያንዳንዱ ተቋም የተሰጠው ተግባርና ኃላፊነት ስላለ ያንን እየወሰደ መስራት የሚችል ከሆነ በእርግጠኝነት በቀሪው ወራቶች ላይ የመንገድ ትራፊክ አደጋ ላይ የሚደርሰውን አደጋ መቀነስ እንችላለን። ወደታች ያለውን ኃይል አቀናይተን እያንዳንዳችን የራሳችን የስራ ድርሻ መወጣት የሚያስፈልግ ይመስለኛል። ሁለተኛው ተጠያቂነት ላይ ነው። እስካሁን ተጠያቂነት ለየራሳችን በየተቋማችን ካልሆነ በስተቀር የጋራ ተጠያቂነት አድርገን ሄደን ብዙ ውጤት ያመጣንበት ነገር የለም። ብዙም ተነጋግረን እንትን ያለ የተወሰነ አካል ነው እየተገናኘ ያለው። ሁሉም ሰው የትራፊክ አደጋ ተጠቂ ሊሆን ይችላል እሆናለሁ ብሎ ማሰብ ያስፈልጋል። ለዚህ ደግሞ እያንዳንዱ ሰው የሚጠበቅበት ኃላፊነት ራሱን የራሱን ህይወት ነገ ምን ላይ ሊወድቅ እንደሚችል ስለማይታወቅ፣ ምክንያቱም ጠዋት ወጥቶ ተገጨ ሞተ ተብሎ የሚነገረን በሰው ጥፋት፣ በተለይ በሰው ጥፋት ነው። ሂውማን ኤረር ከፍተኛውን ድርሻ ይይዛል። የትራፊክ አደጋን ለመቀነስ ብዙ ባለድርሻ አካላቶች የጋራ ቅንጅት ወይም ደግሞ የጋራ ውጤት ነው የሚሆነው። በአንድ ተቋም ወይም ደግሞ በአንድ ድርጅት ሊሆን አይችልም።
የመንገድ ደህንነትና የመድን ፈንድ አገልግሎት ዋና ተግባሩ ተጎጆችን በቶሎ የሕክምና እርዳታ መስጠት ነው። ታዲያ ከዚህ ጋር ተያይዞ ከተለያዩ የጤና ተቋማት ጋር ተቀናጅቶ መስራት የበርካታ የአደጋው ተጎጂዎችን ህይወት ለመታደግ ከፍተኛ አስተዋጽኦ እንዳለው ተገልጿል። ከዚህ ጋር ተያይዞ እንግዲህ ከተጎጂዎች ከደም ከመፍሰስ ጋር ያለውን የበሽተኛ ላይ የሚደርሰውንም ችግር መቀነስ የምንችለው እንደ አዲስ አበባ ጤና ቢሮ በርከት ያሉ ስራዎች ይሰራሉ። አጣምረን ከምንሰራቸውም ስራዎች አንዱ የመከላከሉ ስራ ላይ ከመንገድ ደህንነት አጠቃቀም ጋራ በተለይ በማህበረሰብ ውስጥ የሚሰሩ የጤና ኤክስቴንሽን የሚባሉ ባለሙያዎቻችን አሉ። እነሱም እንደ አንድ ፓኬጅ ወስደው ሌሎች ስራዎችን እንደሚሰሩት ማህበረሰብ ውስጥ ገብተው ስለ መንገድ ደህንነትና ስለ አደጋ አስከፊነት እንዲሁም የመንገድ አጠቃቀም ስራ ላይ እንዴት መስራት እንዳለባቸው ለማህበረሰቡ ግንዛቤ ይሰጣሉ ማለት ነው። ከካሳ ጋር ተያይዞ አሁን በተለይ ማህበረሰቡ ሲጎዳ በትራፊክ አደጋ ለሕክምና የሚሰጠው 2000 ብር ያለምንም ክፍያ በመንግስት ወጪ ሆኖ የትኛውም ሆስፒታል ክሊኒክ መታከም የሚችልበት እድል አለ። ይሄ በቀጣይ መሻሻል ስላለበት ከብዙ አካል ብዙ ጥያቄዎች እየቀረቡ ስለሆነ 2000 ብር አሁን ባለው የኢኮኖሚ ሁኔታ ማሳከም የማይቻልበት ሁኔታ ስላለ ይሄን እያየን ነው። ጥናት እየተደረገ ያለበት ሁኔታ አለ። በቀጣይ ብዙ የምናያቸው ይሄ ተቋም እንግዲህ ሰፋፊ ኃላፊነቶች ተሰጥተውታል። በቀጣይ የምናያቸው የተለያዩ የትራፊክ አደጋ መንስኤ የሚሆኑ ችግሮች ላይ ምንሰራ ይሆናል ማለት ነው። ውድ የትራፊክ ደህንነት ፕሮግራማችን ተከታታዮች፣ የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ የእያንዳንዱ ሰው ጥንቃቄ የሚጠይቅና በተለይም ደግሞ አሽከርካሪዎች አደጋ እንዳያደርሱ በጥንቃቄ የማሽከርከር ድርብ ኃላፊነት እንዳለባቸውና አደጋ ካደረሱ በኋላም ተጎጂዎችን በአፋጣኝ ወደ ሕክምና በመውሰድ በምንም የማይተካውን የሰውን ሕይወት መታደግ አለባቸው እያልን በተከታዮቹ የእንግዶቻችን መልእክቶች ተሰናበትን። ቸር ሰንብቱ። አጠቃላይ የትራፊክ አደጋን ለመከላከል ብዙ መሰረታዊ ነገሮች ይኖራቱ። ከነዛ መካከል ትልቁ ነገር ግን በቅንጅት ስራዎችን መስራት የትራፊክ አደጋውን መቀነስ ይቻላል። እንደዚሁም ደግሞ ምልክትና ማመላከቻዎችን በማስከበርና እንዲያከብሯቸውን በማድረግ የትራፊክ አደጋን የምንከላከልበት ወይም መከላከያ መንገዶች ናቸው ብሎ ማስቀመጥ ይቻላል። ትልቁ ነገር ግን የግንዛቤ ስራዎችን በመስራት ነው የትራፊክ አደጋን መቀነስ ተብሎ ይታሰባል። ስለዚህ የግንዛቤ ፈጠራዎች ስራዎች ለመንገድ ተጠቃሚዎች ተደራሽ በሆነ ወይም ለውጥ ሊያመጣ በሚችል መንገድ መሰጠት አለበት ብዬ አስባለሁ። እኔ በይበልጥ ለእግረኛ ያው የተስተካከለ የዜብራ መንገድ ተዘጋጅቶ በዛ ቢሻገር፣ ከዛ ውጭ ባለው እግረኛ ላይም ቅጣት፣ አሽከርካሪው ላይ ያለውን ቅጣት፣ እግረኛ ላይ ምርር ያለ ቅጣት ቢኖር ሁሉም አስቦ ሊንቀሳቀስ ይችላል። አሽከርካሪውም ያው ዜብራ አካባቢ ሲደርስ ለእግረኛ ቅድሚያ በመስጠት ቢሆን ያው ጥሩ ይመስለኛል። ተጎጂውን ወደ ጤና ተቋም አምጥቶ ያለምንም ክፍያ እስከ 2000 ብር የድንገተኛ ሕክምናውን የማሳከም ቀጣይም ደግሞ ተኝቶ መታከምም ያለበት ከሆነ በጤና ተቋሞቻችን እስከ 40000 ብር ድረስ አሳክሞ ሽፋኑን የመድን ፈንድ ኤጀንሲ የሚሸፍንልን መሆኑን በማወቅ ገዝቶ ከማምለጥ ይልቅ የገጨውን ተገጪ ከበለጠ ጉዳት ታድጎት የማዳኑን ህይወቱን የማትራፍ ስራ ቢሰራ የተሻለ ነው ብዬ ነው መልእክቴን የማስተላልፈው። እያንዳንዱ ሰው ድርሻ አለበት የምለው ለዛ ነው። አሽከርካሪ ተጠንቅቆ ከነዳ፣ ትራፊኩን በአግባቡ ህጉን ካስከበረ፣ መንግስትም በተገቢው ለህብረተሰቡ ለማህበረሰቡ ማድረግ ያለበትን የተለያዩ መንገድ ደህንነትን ሊቀንሱ የትራፊክ አደጋን ሊቀንሱ የሚችሉ ስራዎች ከሰራን ሁሉም የሃይማኖት አባቶችም በራሳቸው በትምህርት በሃይማኖት ተቋሞቻቸው ሰው እንዲያወግዝ ይህንን ማድረግ ከቻሉ ለውጥ እናመጣለን። ለኛ ወንጀል ነው ሶስተኛ ወገን ባለመኖሬ በማሽከርከሬ ገብተዋል አይደለ? በወንጀል እጠይቃለሁ። ሁለተኛ ከኪሴ ነው ገንዘብ የማወጣው ገብተዋል። ሶስተኛ ወገን ግን ቢኖረኝ ከቨሬጅ ያደርግልኛል ያንን ነገር። በተረፈ አዲስ አበባ ኢትዮጵያ ውስጥ ያላችሁ አሽከርካሪዎች ቀስ ብላችሁ አሽከርክሩ። የ5 ደቂቃ ልዩነት ነው የምናመጣው። አሁን እዚህ ጋር ሮጦ ቢያመልጠኝ እዛ ጋር ደርስበታለሁ እኮ ክራውድድ ነው እና በቃ ቀስ ብላችሁ አሽከርክሩ እላለሁ። Second, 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 second
አደንዛሽ እስካል ኮርቀን እናሽከክር ተጠቅቀን ድካም ክንፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከክር ያንደስ